እንዴት ናችሁ? እግዚአብሔር መልካም ነው። የሆነ ሲዝን እየመጣ ነው። እግዚአብሔር በጽድቅ በፊቱ የሚሄዱትን የሚያወጣበት እንግዳ ሳትን ከቤቱ የሚያወጣበት ጊዜ እንደሆነ ይስማኛል። ሕዝቅኤል ምዕራፍ 19 ላስቸግራችሁ፣ እንደገና አንድ ጊዜ ላስቆማችሁ። ሕግን እጽፈዋለሁ በልቦናዬ፣ እንዲሆን የመውደድ ዘውዴ የአንገት ድሬ። ሁሌ ቃል ነውና የእግሬ መብራት መንገዴ። ሕግን እጽፈዋለሁ በልቦናዬ እንዲሆን ሁሌ ቃል ነውና የእግሬ መብራት አቤቱ እንዳስተውል ትዝታዬ ቃልሁ ትዝታዬ ቃልሁ እተትን እንዳስተውል ትዝታዬ ቃልሁ ትዝታዬ ቃልሁን ቃልሁን ትዝታዬ ቃልሁን ሕግን እጽፈዋለሁ በልቦናዬ እንዲሆን የሞገስ ዘውዴ አንገድሪ ሁሌ ቃል ነውና የእግሬ መብራት መንገዴን የሚያቀናልኝ ባንተ ስራ። ሁሌ ቃል ነውና የእግሬ መብራት መንገዴን የሚያነሳልኝ ባንተ ስራ። ዋው! አቤቱ እንዳልበድል ትዝታዬ ቃልሁን መንገዴም እንዲነጻለኝ ትዝታዬ ቃልሁን ስህተት እንዳስተውላት ትዝታዬ ቃልሁን እንድሰወር ከስውር ኃጢአት ትዝታዬ ቃልሁን ቃልሁን ትዝታዬ ቃልሁን። ቅዱስ አምላክ እግዚአብሔር ሆይ እናመሰግናለን። አሁንም ለዛሬም ለነጋችንም እስከ ጫፋችንም የሚሆንን ድምጽ ነጋችንን የሚሰራ እንደገና ለነገ እንድንበቃም የሚረዳንን ቃልህን ይህንን ድምጽህን ይዘን ወደሚቀጥለው ዓመት ጎራ እንድንል ለእያንዳንዳችን አድርገ እንድትሰጠን ባሪያንም እንድትረዳው በኢየሱስ ስም ጸልያለሁ። እንዲህ ይነበባል። እናንተ በእስራኤል አለቆች ላይ ይህንን ሙሽዋ ሙሹ። የምዕራፉም ስም ሙሾ ነው። እንዲህም በል፣ እናትህ ምን ነበረች ይጠይቃል እግዚአብሔር በነብዩ በኩል። እንደገና ራሱ ይመልሳል፣ አንበሳ ነበረች፣ በአንበሶች መካከል ተጋደመች፣ በደቦል አንበሶች መካከል ግልገሎቿን አሳደገች፣ ከግልገሎቿም አንዱን አወጣች፣
ተጠራች እርሱም ደቡል አንበሳ ሆነ ንጥቂያንም ተማረ ሰዎችን በላ አህዛብ ወሬውን ሰሙ እርሱም በጉድጓዳቸው ተያዘ በሰንሰለትም አድርገው ወደ ግብጽ ምድር ወሰዱት እርሷም ደከመችና ተስፋዋ እንደጠፋ ባየች ጊዜ ከግልገሎቿ ሌላን ወስዳ ደቦላን በሳ አሳደገችው እርሱም ከፊተኛው ላቅ ይላል ባንበሶች መካከል ተመላለሰ ወይም ትርጉሙ ላይ ተንጎማለለ ይላል ደቦላን በሳም ሆነ ንጥቂያንም ተማረ ሰዎችንም በላ ግንቦቻቸውን አወቀ ከተሞቻቸውንም አፈረሰ ከግሳቱም ድምጽ የተነሳ ምድሪቱና ሞላዋ ጠፋች ቁጥር 8 አህዛብም በዙሪያው ከያገሩ ሁሉ ተሰበሰቡበት መረባቸውንም በርሱ ላይ ዘረጉ በጉድጓዳቸው ተያዘ በሰንሰለትም አድርገው በቆፎ ውስጥ አኖሩት ወደ ባቢሎን ንጉስ አመጡት ድምጹም በእስራኤል ተራሮች ላይ ከዚያ ወዲያ እንዳይሰማ ወዲያም ባገቡት እናትህ በመልክህ በውሃ አጠገብ እንደተተከለች እንደ ወይን ግንድ ነበረች ከውሃውም ብዛት የተነሳ የምታፈራና የምትሰፋ ሆነች ከእርሷም ብርቶች በትሮች ነበሯት እነርሱም ለነገስታት በትሮች ነበሩ ቁመታቸውም በዛፎች ቅርንጫፎች መካከል ረዘመ በጫፎቻቸውም ብዛትና በርዝመታቸውም ታዩ ነገር ግን በመዓት ተነቀለች ወደ መሬትም ተጣለች የምስራቅም ንፋስ ፍሬዋን አደረቀ ብርቶች በትሮቿም ተሰብ በሩና ደረቁ እሳትም በላቻቸው አሁንም በመድረ በዳ በደረቅና በተጠማች መሬት ተተከለች ከጫፎቿም በትሮች እሳት ወጣች ፍሬዋንም በላች የነገስታትም በትር ይሆን ዘንድ የበረታ በትር የለባትም ይህ ሙሾ ነው ለልቅሶም ይሆናል ቁጭ በሉ ጌታ ሰጠኝ አላልኳችሁም ቃል ይሄንን ነው ሙሾን ወደ ሳቅ የቀየረ በሚል ነው ከርዕሱ ስትነሱ የምዕራፉ ርዕስ እልል አያስብልም ብዙ አያስቅም ብዙ ደስ አያሰኝም ምናልባትም በዚህ ቀን የሚሰበክ አይነት አይመስልም ሙሾ እንደምታውቁት ሰው ከሐዘን ጋር የተያያዘ ህይወት ሲኖረው የሚጠራ ቃል ነው ሙሾ እንጉርጉሮ ነው ዜማ አለው ይህም እንጉርጉሮ ሰው በህይወቱ የሚያዝንበት በህይወቱ ያልተጠባበቀው ነገር ሲሆንበት ለዛ ለደረሰበት ላገኘውና ለነካው ምላሽ መስጠት ሲያቀተው በለቅሶ በሲቃና በሐዘን ከውስጡ ያለውን የደረሰበትን የሚያወጣበት ዘዬ ነው ሙሾ ሙሾ ሌሎችን ሁሉ ለለቅሶ የሚጋብዝ እና ደግሞ በዛ በተፈጠረው ሐዘንና ለቅሶ ምክንያት በተፈጠረው ውድቀት በተፈጠረው ሞት በተፈጠረው ሐዘን በተፈጠረው መበተን ምክንያት ሰው ተቀባብሎ የሚያሳልፈው ጊዜ ነው ሙሾ አሙሽ ይለዋል ነብዩን እስራኤል ላይ አሙሽ ምን ብለህ ርሱን ልንገርህ ብሎ በዛፍና ባንበሳ መስሎ የመጀመሪያው ሙሾ ባንበሳ ይመስለዋል
ሁለተኛው ሙሾ ደግሞ ለብዙዎች በትር እንድትሆን ተፈለገች ዋርካ ተነቅላለችና በዚህ ምክንያት አሙሽ እዘን አልቅሱ ዋይ በሉ ይላል። በአንበሳዋ ምክንያት ለምን ጃምበሳ እንደምታውቁት በእስራኤል ካልቸር አንበሳ በተለያዩ ጊዜ በተለያዩ ምክንያቶች ይጠራል። ኃይልን ጥንካሬንና ጉልበትን ለማሳየት እግዚአብሔር ብዙ ጊዜ በዚህ የእንስሳ ስም እየተወከለ እስራኤልን በዚህ ስም ኮሙኒኬት ያደርጋቸው ነበር። በትርን ጥንካሬን አቅምን ይወክላል አንበሳ። ና ይህ አንበሳ መቼም መንፈስ ቅዱስ እንዴት እንዳስረዳኝ እናንተንም ሊያስረዳችሁ እንደሚችል አምናለሁ። ጫፋችን ግን ሙሾ ስላልሆነ በዚህ ደስ ይበላችሁ። ቀጥሎ የመጣውን ሳቅ ያደመቀው ሙሾ ስለሆነ ና ይህ ሙሾ በህዝብ አንበሳን ይወክላል። ሴቲቱ አንበሳ ሲል እንደ ሀገር ኢየሩሳሌምን እስራኤልን የምትወክል ሆና ብዙ ጊዜ ቀርባለች። ይህንን መጽሐፍ ቅዱስ ለምትይዙ በዘፍጥረት ምዕራፍ 49 ቁጥር 8 ላይ ያዕቆብ ልጆቹን ሲባርክ እና ስለ ይሁዳ ሲናገር ይሁዳን አያይዞ ከአንበሳ ጋር ይናገራል። የዚህ ጫፍ ታሪክ ዳዊት ሳይሆን የዳዊት የዙፋን ጫፍ የኛው አንበሳ መሆኑን ያመለክታል። በነቢያት መጽሐፍ እንደተጻፈ ትንቢትም ነው። በዘኍልቍ ምዕራፍ 23 ሚክያስ ምዕራፍ 5 ቁጥር 8 አንበሳ አንበሳ የሚለውን እስራኤልን ከተማ ኢየሩሳሌምን ኃይሏን በውስጧ ያለውን አቅም ለማሳየት ብዙ ጊዜ በብሉይ ኪዳን እስራኤላውያን ይህንን ተጠቀሙበታል። በአዲስ ኪዳን ስንመጣም እንደምታውቁት እንደሚያገሳ አንበሳ የሚለውን ዲያብሎስ ወክሎ ታገኛላችሁ። አንድ ጊዜ በጣም በተደጋጋሚ በተለይ በራእይ መጽሐፍት ደግሞ የይሁዳውን አንበሳ የዳዊትን የዙፋን ጅማሬን ጫፍ አንበሳውን በተደጋጋሚ ያነሳል። ስለዚህ ይሄን ታሪክ ስታጠኑ እግዚአብሔር ምን ይያለ ነው በነብዩ በኩል በአህዛብ መንግስታት መካከል ዛሬ የሆነ ነገር ይወርዳል። አሜን። በጣም እየሰማሁ ነው መስማው ነው ያስለመደኝ ጌታ አብሮኝ አለ። በእውነት ይድምጽ የሁላችን ነው የቤተ ክርስቲያንም ነው። አሜን። ሰምታችሁኛል? የቤተ ክርስቲያንም ድምጽ ነው። እንደምታውቁት እስራኤል በሰሜንና በደቡብ ከተከፈሉ በኋላ ሰሜኑ 10 ሆነው ደቡቡ ደግሞ 2 ሆነው ይሁዳና ኢየሩሳሌም ይሁዳና እስራኤል ተብለው ይከፈት እንደተከፈሉ በዚህኛው በይሁዳ ከሰለሞን ጀምሮ ወይም ከዳዊት ጀምሮ ያለውን ንግስና ይዞ ሲቀጥል እግዚአብሔር ይህችኛውን መንግስት የተወከለበትና የሚጠራባት አድርጎ ራሱንም እንደዛ ይናገር ነበር። በተለያየ የሕግ መጽሐፍት የነቢያት መጽሐፍት ይህ በእንዲህ እንዳለ በዚህ በአህዛብ መንግስታት መካከል የነበረችዋን ሀያል ከተማ 3 ትልልቅ በተለይ 2 አግዝፎ ይናገራቸዋል። ፍልስጤም፣ ባቢሎን እና ግብጽ በዙሪያዋ እንደነበሩ ያያል። በእነዚህ በዙሪያዋ በነበሩ ሀያል መንግስታት መካከል ተተክላ የነበረችው ይህቺ የዳዊት ዙፋን ያለባት ከተማ እግዚአብሔር በየጊዜው ነገስታትን ያስነሳላት ነበር። እንደምታውቁት ነገስታት ሲነሱላት የዚህ ዙፋን ጅማሬ ሆኖ ከሳኦል ቀጥሎ የመጣው የይሴ ልጅ ዳዊት እንደ መለኪያ እየተቆጠረ ወይ እንደ ቱምቢ እየተቆጠረ ከሱ በኋላ የተነሱ ነገስታት እንደ ዳዊት መንገድ እንደ አባታቸው ሄደዋል ይላል ወይ ደግሞ በዳዊት መንገድ አልሄዱም ይያለ የሄዱበትን መንገድ እንደ ዳዊት የሄዱትን ከእግዚአብሔር ሐሳብ ጋር ፍጹም እንደተስማሙና በአህዛብ መንግስታት መካከል ኢየሩሳሌም ወይም ደግሞ ይሁዳ እንዴት ገናና ሀያሉና እንደኖረች ይናገራል። እንደ ዳዊት መንገድ ያልሄዱትን የልቡናቸውን ፍቃድ የተከተሉና
ያንዳንዶቹ ነገስታት ደግሞ ከነሱ በፊትም ከነሱ በኋላም እንደዚህ ያለ ነገስታት አልተነሳም ተብሎ ተጻፈላቸው። ነገስታትም የተነሱት በዚሁ ዙፋን መስመር ነው። ይገርማችኋል። በዚህ ምክንያት ይሄንን መጽሐፍ ሲጽፍ እግዚአብሔር የተጠራቀሙ ታሪኮችን በዚህ ነብይ በኩል ያቀረበው ቢሆንም እነዚህ ታሪኮች ግን ተፈጸሙት ይህ ሰው ይናገርበት ከነበረ 100 ዓመታት በፊትና የቆዩ ጊዜዎች ላይ ጭምር እቺ በባቢሎን በግብጽና በፍልስጤም ሀገሮች መካከል ተተክላ የነበረችው ኃያል መንግስት ኃያል ሆና እንዳትቀጥል ያደረጓት መሪዎች ነበሩ። በደንብ ልሰማ። እነዚህ እነሱላት የነበሩ መሪዎች ክብሯን ወስነውት ነበር። በእግዚአብሔር መንገድ ሲሄዱ የዳዊትን መንገድ ሲከተሉ እግዚአብሔር በእነዚህ አዛም መንግስታት መካከል እንዳጠነከራት ሲያስቀጥል በዳዊት መንገድ ያልሄዱ ደግሞ አንዳንድ የዚህ ይህን ዙፋን ተከትለው የነገሱ መንግስታት ደግሞ እስራኤል እንድትዋረድ ይሁዳ እንድትዳከምና የአዛም መንግስታት እንኳን ከተማውን ንጉሶቻቸውን ጭምር እንደመጫወቻ ያያዟቸው ሀገሮቻቸው እየወሰዱ ይገድሏቸው እንደነበር መጽሐፉ ይናገራል። እና አንዳንዶቹ ለምሳሌ እንዲሆን ዮአክስ የሚባል ንጉስ በተነሳ ጊዜ ሁለተኛ ነገስት ምዕራፍ 23 ቁጥር 31 እስከ 34 ላይ በዳዊት መንገድ አልሄደምና ይልና ባቢሎናውያን መጡ ይዘውትም ሄዱ። ይዘውት ከመሄዳቸው በፊት ግን ይሄንን ታሪክ እግዚአብሔር በነብዩ ሲያቀርቦ ያቀረበበት መንገድ እጅግ በጣም ገላጭ በሆነ መንገድ ነው። እንደው ናሽናል ጂኦግራፊ አይታችሁ ወይም ስላምበስ አይታችሁ ከሆነ ይቀለኛል አሁን ሳውራ። እቺ ከተማ ወይም ያስነሳዋቸው እቺ ከተማዬ እንደ አንበሳ ማህበር ናት ይላል ቁጥር 1 ላይ። ይህም የአንበሳ ማህበር በእነሱ መካከል አንድ እንደ ንጉስ የሚታይ ማህበሩን የሚመራ የንጉስ የአንበሶች የአናብስቶች አለቃ ወይም መሪ ነበራቸው። ከዚህ ታሪክ ነው የሚነሳለት ለነብዩ በጣም ገላጭ በሆነ መንገድ። ከዛስ ከነሱ መካከል ከአንበሶች መካከል እቺ አንዱን ደቦል አወጣችው። ከዚያም ደቦል ሆነ ይላል። ደቦል ሆነ። እስቲ ደቦል በሉ እስቲ። ደቦል ሆነ። ከዚያስ በአንበሶች መካከል ተመላለሰ። ከዚያ ሲያድግ ንጥቂያንም ተማረ ይላል። ንጥቂያንም ተማረ። ንጥቂያንም ሲማር ሰውንም በላ። ኃያል ሆነ። ኃያል በሆነም ጊዜ አካባቢውን ተቆጣጠረው። አካባቢውን ሲቆጣጠረው የሚያሸንፈው ጠፋ። ከዚያስ በዙሪያዋ የነበሩ ደግሞ አንድ ደቦል የሆነ ያደገ ንጥቂያን የተማረ ሰውንም የበላ አንድ አንበሳ ተነስቷል የሚል ወሬ ሰሙ። ነዚህ ወሬን የሰሙት መነሳቱን አይተው ሰሙ። ጥንካሬውን ሰሙ። መገንጠሉን ሰሙ። ደቦል ሆኖ ማደጉን ሰሙ። ያገኘውን እንደሚጨርስ ሰሙ። ያኔ እንደምታቁት የናሽናል ጂኦግራፊ አፍቃሪ እንደሆንኩ ታውቃላችሁ ብዙዎቻችሁ እኛ ስርች ልጆች። አንበሳ ወይ ነብር ይሄው ከዚሁ መጽሐፍ መስጀላችሁ ነው። በሁለት ነገር ይጠመዳሉ። አንደኛው መረብ ነው። ዛሬም ወይ ገብታችሁ ጎግል ማረክ ትችላላችሁ አንበሳ እንዴት ይጠመዳል ስትሉ መጀመሪያ መረብ ይዘረጋና በዚያ መረብ ጀርባ የሚፈልጋቸው እንዲቆሙ ይደረጋል። ያኔ በጣም ተቆጥቶ ወደ እነሱ የሮጠ ሲመስለው መረቡ ላይው ላይ ይወድቅበትና በመረቡ ጫፍ ጫፍ በኩል ሰብስበው ይይዙታል። አንደኛ
ሁለተኛው እንደናንበሳ እንደነብር ያሉ ኃያል የሚባሉ እነዚህ ጫካ ንጉሶች የሚጠመዱት ሁለተኛው በጉድጓድ ነው። ጉድጓድ ይቆፈርና ታቁታላችሁ ከላይ ደህና መሬት ያስመስሉትና ከዛ እነዚህ የሚፈልጉ ወይም አድብቶ ሊይዛቸው የሚፈልጋቸው ከጉድጓዱ ጀርባ ሆነው ይታዩታል። ያኔ ማሳለድ በጀመረ ጊዜ ደህና መሬት መስሎ የረገጠው ያ ጉድጓድ ይከተውና በዚያ ይያዛል። መጽሐፍ እንዲህ ይላል፣ እስራኤል አስነስቻት ነበር ደቦል አድርጌ ኃያል አድርጌ እንዳትያዝ አድርጌ አስነስቻት ነበር። በዚህም ምክንያት በሐዛም መካከል ሳደርጋት ጥንካሬዋን የሰሙ ኃያልነቷን የሰሙ ብርታቷን የሰሙ እድገቷን የሰሙ ታገዳዳሪ መንግስት መጣብን ብለው ፈሯት። በፈሯትም ጊዜ እነማን እንደሆኑ ይናገራል። ባቢሎንና ግብጻውያን በየጊዜው ስራቸው እስራኤልን ይከታተሏት ነበር። ይከታተሏታል። ሁሌም የሚፈልጉት ከነሱ በታች እንድትሆን እንዳትጫን ይፈልጓት ነበር። የበረታት ጊዜ ግን የቻሉትን ሁሉ አድርገው በመረባቸውና በወጥመዳቸው ይይዟቸው ነበር። ልክ እንዳንበሳ እግዚአብሔርም አለ፣ ሙሽዋ ሙሽ ልጄ ሙሽዋ ሙሽ እንዲህ አስነስቼሽ ነበር። ነገር ግን ብሎ እንደ ቱንቢ የቀረበው ቃል ከኔ ጋር አብረው ስላልሄዱ ይላል፣ በመንገዴ ስላልሄዱ በዳዊት መንገድ ስላልሄዱ በዙሪያቸው የነበሩ እነዚህ መንግስታት ሁለት ነገር ይዞ ይመጣሉ። ልክ አንበሳ እንደሚደባ አንበሳ እንደሚያዝ መረብና ጉድጓድ ይዘው ይመጣሉ። ኃያልነትሽን በሰሙ ጥንካሬሽንም በሰሙ ብርታትሽንም በሰሙ ጊዜ እንደምናምን ሊያደርጉሽ ወደ አንቺ ይመጣሉ። ነካነካ አርጉት። ወጥመዳቸው ወደ ማይዝህ ከፍታ እግዚአብሔር ያስገባል ብለት። መረባቸው ወደ ማይዝህ፣ ጉድጓዳቸው ወደ ማይዝህ፣ መነሳትህን ሰምተው፣ መጠንከርህን ሰምተው፣ በረታኮ የሚባል ሰምተው፣ ሊያገለግል ተነሳኮ የሚባለው ሰምተው፣ ወደ አንተ ይህንን ይዘው መተው ሊሆን ይችላል። እንደዚህ ይሁን። ዛሬ መርዶ ለጠላቶቻችንን እናገራለን። መነሳታችንን አይተው የእግዚአብሔር እሳት በመካከላችን መውደቋን ሰምተው ምን እየተካሄደ እንደሆነ ያለ በሩቆ ነው የሚከታተሉ መንደር እንድንቀር የፈለጉ እዚያው ሰፈር ውስጥ እንድንርመጠመጥ የጠበቁን ድንገት ወጣ ስንል ዛሬ ለእኔ ብቻ ሳይሆን ለሀገሬ ለኢትዮጵያ መልእክት አለኝ። ጥንካሬያችን የመጣው ከስፖርት አይደለም። ጥንካሬያችን የመጣው በአምላካችን ፈቃድና የልቡ ምክር ከእግዚአብሔር ሐሳብ ጋር በመስማማት የሆነ መንገድን ጃችሁን አንሱና መረባቸውም ጉድጓዳቸውም አይዘኝም። በኔ የጀመረው እግዚአብሔር ሥራ ግን በሉ ፍልስጤምንም ባቢሎንንም ግብጽንም ይጫናል። በኔ የተጀመረ እግዚአብሔር ሥራ እመነኝና በልባክ በኔ የተጀመረ እግዚአብሔር ሥራ በሰው ላይ ቆም በሰይጣን ላይ ቆም በፊቴ ባለው አመት በዚህ ኃይል ልቀጥል ከእግዚአብሔር ጋር ልቀጥል
ጠላቴ ያየኝ በሏ የትላንትና የውድቀት ላይ ደግም የትላንትና የሐዘን ላይ ደግም ወደ ሌላ ምራፍ የምገባበት ማታዬ ነው ጠላቴ ሆይ ስማ በሉ ጠላቴ ሆይ ስማ ንገሩት ጉድጓድህ አይዘኝም መረብህ አይዘኝም ከኃይል ጋር ቀጥላለሁ ከጥሬ ጋር ቀጥላለሁ ከጉልበቴ ጋር ቀጥላለሁ የሚያምን ይቃል የኔ ነው የሚል በጭብጨባ አሜን ይበለኝ አየ ቀና ካላልክ ቀና አይሉም ቀና ስትል ተበቀው ቀና የሚሉ አሉ ዝም ብለሽ በትንንሽ ስራ ትቆይና ቢዝነስሽ ቀና ሲል ቀና ይላሉ ይሄ እኮ የኛ ቢዝነስ ነው ብለው ወደ ሟርተኛ ቤት መቶ ጊዜ ይሄዳሉ እንጂ ያንቺ ቢዝነስ ይቀጥላል ዛሬ ግድ የላችሁም እንደወረደ አሜን አሜን በሉ ይሄ ትንቢታዊ ምሽት ነው አሜን ኦንላይን የምትከታተሉኝም በእያንዳንዱ ቦታ ያላችሁ ሰዎች ሌላውን ተውና አሜን በሉኝ በአገልግሎት ትንሽ ነገሮች መከናወን ቀና ቀና ስትል ቀና አለኮ የሚሉ አሉ እነሱ እያሉ ያንተ ቀና ማለት ይቀጥላል ዛሬ የማቃል እንደሆነ አላውቅም እኔ ግን ይሄንን ቃል ለራሴ ወስጃለሁ ኢየሱስ ያድናል ድካምህንማ ሁሉ ይፈልጉታል ሲያቀትህማ ሁሉ ይፈልጉሃል ከስራቸው ከሆንክ ይፈልጉሃል ደካማ ከሆንክማ ቆም ተፈታታኝ የለህም ቀና ያልክ ቀን የጀመርክ ቀን የሆነ ነገር የጀመረ ቀን ባንተ አንጻር የሚነሱ ካሉ ይድረስ ለነዛ ለተነሱባችሁ በእኛ የጀመረ አይቆምም ባንተ የጀመረ እግዚአብሔር ሥራ ዘራፍ ዘራፍ ጨብጠው ትቀጥላለህ እግዚአብሔር ባስጀመረህ ክብር ትቀጥላለህ ውድቀትህን በሚፈልጉ ሰፈር ትቀጥላለህ ደቦል ሆነ ትቀጥላለህ ንጥቃን ተመረህ ትቀጥላለህ እየከነጠልክ ትቀጥላለህ እየከነጠልክ ትቀጥላለህ ይሁን የሚል ሰው አሜን ይበለኝ ጌታዬ ተናግሮኛል ኢየሱስ ተናግሮኛል ለሀገሬም ተነብያለሁ ቀና ቀና ስትል ቀና ቀና ያሉ ትንሽ ነፍስ ዘራይ ብለው ቀና ቀና ያሉ አይናቸው እያየ ምድሬ ትቀጥላለች እግዚአብሔር ወደ አሳያት ይሄዳለች ቁጭ በሉ አገሬ ብዙ የሙሾ ዘመን አሳልፋ ይሆናል ቤተ ክርስቲያን ይህ ለምን ሆነ የሚያስብሉ ብዙ የሙሾ ጊዜ ጸሎታችን በእንባ የታጀበበት ትንቢቶቻችን ሁሉ የተቀየረበት በቃ እንዲህ ነው በወንዱ በሴቱ የሙሾ ትንቢት የመጣበት ብዙ ዘመን ነበር እግዚአብሔር ዘመንን ሊዘጋ ነው ምን እንደሆነ አላውቅም የሆነ የሙሾ ዘመን ይዘጋል ኢትዮጵያ ስሚኝ አገሬ የሙሾ ዘመን ይዘጋል የሙሾ ዘመን ይዘጋል እግዚአብሔር ይቋጫዋል ስንቴ ለአገሬ አለቀስን በየቀኑ ስንቴ አለቀሳችሁ እየመጡ በመረባቸው እየመጡ በጉድጓዳቸው እየያዙን ዛሬ ግን እንደ ድሮ ከመሰላቸው ተሳስተዋል አካሄዱን ከእግዚአብሔር ጋር የሚያደርግ ከእግዚአብሔር ጋር የተስማማ አመራር እግዚአብሔርን የሚፈራ አመራር እግዚአብሔር ነገርን እየቀየረ ነው እመኑኝ እንደ እግዚአብሔር ሰው ተቀበሉኝ ይህ ድምፅ በምድሬ ላይ ሬማ ይሆናል አሁን ለቅሶ አንቀባበልም ሙሾ አንቀባበልም አንዱ ለአንዱ ሙሾ አይቀበልም አንዱ ለአንዱ የሐዘንም ባይቀበልም ነገር መቀየር ይጀምራል በባቢሎን ፊት ነገር ይቀየራል በግብጽ ፊት ነገር ይቀየራል በፍልስጤም ፊት ነገር ይቀየራል ጉድጓድ የማይዘን
زور بلونا يا زنبت كان يدق من نغروت ببيت كريستيان كلي تنسى بلن وديو على قسم وندم كلين اغزيار قباو بلن وديو عزنن سكن سانجرس دنغتن بسنتو دنغتن سنتو وطمد يازاچو سنتو بغدغواد ودقو الليل بلن سانجرس يللتاچن وجب لاي عندنا لقس بيتي يشالال اندي اندنل كاغر لوط عندي تنل اندي نو اندي تصليو ايتوبيا بيت كريستيان ياغلغاي دحال مسلچ لا هاجر ابات هونو يتنسو ينبرو بقى اندي نو اندي يالنبت بزو يا موشو غيزي قرسنال نغرو تزور بلاچو مراف لي زغا نو بلوت يونا عند اندكيلا يميزغا نغرا يالو اندس يونا سيزن يزغا لا هون يا موشو زمن يميزغا لبيت كريستيانم لايتوبيام زاري ملكتالني منو مريوچي بسموني منو اگر بسماي زاري منو مينستروچ منو تقلاي مينستر بسموني يدمص كبيت منغست ادلم كسماي نو زيابر اندزي يلنيال موشون يميقير ساق لقصون يميقير ساق طلعت بنيا هيقوددم كزي بوالا ስላውጣህ ትራራ ስላሻለፍከኝ መከራ ስላሻገርከኝ ማልበል ተመስገን እንጂ መልበል ስላውጣህ ትራራ ስላሻለፍከኝ መከራ ስላሻገርከኝ ማልበል ተመስገን እንጂ መልበ አልሞትም በህይወት ኖራለሁ የጌታዬ ሥራ አወራለሁ መሞቴን መርዶ የሰማችው አለሁ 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 አለች አገሬ ስላውጣህ ተራራ ስላሳ ለፍከኝ መከራ ስንት ዘመን ሙሾ ስንት ዘመን ሙሾ ስንት ዘመን ሙሾ ስንት ዘመን ለቅሶ ስንት ዘመን ስንት ዘመን ስንት አመት ስንት ዘመን ስንት ዘመን ሙሾ ለቤተ ክርስቲያን ለሀገር ሙሾ ስላውጣህ ተራራ ስላሳለፍከኝ መከራ ስላሻገርከኝ ማልበል ተመስገን እንጂ መልበ ወዳጆቼ ሆይ የተሳካላቸው መሰላቸው ሙሾኛ ቤት ሲበረክት ለቅሶ ሲረዝም የተሳካ መሰለ እንደዛኔ ነው ሌላ ጉዳ ሳይያችኋለሁ ግን የተሳካ መሰለ ሙሾረ ዘመንና ለቅሶረ ዘመንና አቤቱ ትካዜ ሁሉ ጊዜ እስከመቼ ከኔ ጋር ይሆናል አለ ዳዊት ጠላቶቼ እንዳይጓደዱብኝ ባክህ ለሞት እንዳልተኝ አይኖችን አብራ እስከመቼ ዩአክስ ተነሳ ሲባል ታይዞ ወደ ግብጽ በዘንቢል እንደ እርግብ ከተውት ንጉሱን ቺ ሀጃል እንድትሆን ተጠራች በሐዛም መንግስታት መካከለ ተተከለችዋን ከተማ እየተዋረደች መሪዎቿ ለውርደቷ ሰበብ ይሆኑ እግዚአብሔር ተስፋ ያጣ ይመስላል ጥቅሱን ስታነቡት በጣም የሚገርም ስለ መሲሁ የተነገረ ቃል ሳያችኋለሁ ለከአብ ሙሾን የሚቀይር እየደገሰ ነበር
ይሄ ወጥመድ ማይዘው መረብ ማይዘው ለካ የይሁዳ ንጉስ ሌላ ሌላ የይሁዳ ለዛ የይሁዳ ይሁዳ ስላወጣ ተራራ ስላሳለፍከኝ መከራ ለካ በዳዊት መንገድ የሚሄዱና የማይሄዱ ከተማዋን እንደዛ አድርገዋት ሲያበቁ ለካ የተስፋ ቃል ነበር። ከአንድ ምዕራፍ ወደዚህ ገባ ብላችሁ ስታነቡ ዛፉም ይበቅላል ከዛፉም ጫፍ ላይ እንደ ቁጥቋጦን ይቆርጣል በትርም ይሆናል ያም በትር ይገዛቸዋል ይላል። ትርጉሙ ላይ ሲናገር ስለ መሲሁ ይህን አለ በሩቅ ጊዜ የሚነሳ ያው ይሄም አንበሳ ነው ያው ይሄም የይሁዳው ነው ግን ይሄኛው አንበሳ ጠበኛል ኢየሱስን ሳወራ መድረክ ይሄኛው አንበሳ ዘመን ደርሶ ከተማዋን እንደሚያድናት ያችን ከተማ ደግሞ ብቻ አይደለም ሊገዛ አካባቢን ሊቆጣጣ ወንዱን ሴቱን ኮንቲነንቱን በሙሉ የሚቆጣጣ ይሄኛው አንበሳ እነ ባቢሎን እና ንግብጽ እየያዙ ዘምበላው ሲያዩ የሚጠመዱበትን እየፈለጉ በሽንቁራቸው በኩል ያጠምዷቸው ነበር። ያም ወጥመድ እየሰራ በወጥመዳቸው ይዟቸው ነበር። እንዴት እናያዛቸው ይላሉ። እንዴት እናጥምደው ይላሉ። የተነሳን ንጉስ ከእግዚአብሔር ጋር መንገዳቸውን ያላደረጉትን በሙሉ ተሳክቶላቸው ይዛዋቸዋል። አንዳንዶቹን የያዙበት ቦታ አይገሏቸውም ነበር። ይዛዋቸው ወደ መጡበት ግብጽና ባቢሎን እየወሰዱ በየጠራ እጅግ አሳፋሪ በመሰለ መንገድ ይገድሏቸው ነበር። መጣ በዚህ ዙፋን በዚያው ግንድ በኩል ናላቹ ተወልዶ እንደ 30 አመት ሲመላለስ እንዳው ቁም ነገር ያሉት አይመስልም። እዛው ቤተልሔም አካባቢ ይሁዳ ገሊላ ናዝሬት አካባቢ ስለነበር የሚያዩት ሰላሳ አመት ሲሞላው ቀና ሲል እንደለመዱት ቀና ማለቱን ጠብቀው ቃል በቃል ሉቃስ 4 ላይ ዲያብሎስም ተጠጋው ይላል። ተጠምቆ ወጥቶ የእግዚአብሔርን ፈቃድ ሊፈጽም ሰዓት እንደደረሰ የተወደደችውንም የጌታን አመት እንዲሰብክ ተቀበለ። በቶለት በጀመረው በዛ መንግስታዊ አገልግሎት ላይ ለተጠቁ መጽናናትን ለተገፉ አለኝታን ለታወሩ መብራትን
ለድሆች ወንጌል ለታሰሩ መፈታትን ይዞ ብቅ ሲል ብቅ ብቅ አሉ። መልእክቴ እዚህ አካባቢ ነው የሚዞረው። ብቅ ዲያብሎሱን ብቅ፣ የሙክራብ አለቆችን ብቅ፣ ሮማውያን ገዢዎችን ብቻ ብቅ ብቅ አሉ። በእኛ ምክንያት ኤግዚስተንስ ያገኙ ጠላቶች አሉ። በእኛም ምክንያት የከረሙ ብድግ ብሎ ኢየሱስ አብ ሰማያትን ቀዶ መሰከረለት ከገናናው ክብር የምወደው ልጄ ነው አለ። ለበላችሁ እንደውም የይሁዳው አንበሳ ነው። ስለዚህ አንበሳ ሲባል ደግሞ አልደነገጡ፣ ምክንያቱም ብዙ አንበሳ ይዘዋል። ቴንክ ዩ። ብዙ አንበሳ በጉድጓድ ይዘዋል። ነካ አርጉት። ይሄኛው እንደነዛ አይደለም በሉት። አንተ ከዚህ ጀርባ ነው የመጣው ነገርው። አንተም ይሄኛው አንበሳ እንደነዛኛው አይነት አንበሳ። አራራራራራራራራ አንተ ሀያል ሰው አለ። ልቀቀኝ በሉስቲ። ልቀቀኝ። ይሄኛው አንበሳ ቀድሞ ሁሉን አይቷል። ሲነሳ ማን እንደተነሳ ያቃል። ደሞ ስስ ክፍል የለውም፣ ሽንቁር የለውም። በምን በኩል እናገኘው ብለው ትንሽ ሲርበው ጠብቆ የተሳካላቸው መስሏቸው በረሃቡ በኩል እናገኘዋለን ብለው ይከታተሉት ነበር። በምን እንያዘው ብሎ ማቴዎስ 4 ላይ አይላችሁም? ይያዙት። እደርብ ጫፍ ወስደው ፈጥፈጣው በአለት ላይ ሊገሉት ገና መጀመሪያ። በጣም ላስቸግራችሁ የመጨረሻ በሚይዙህ መካከል በመካከል ታልፋለህ በሉት። በሚይዙህ ሰፈር አራራራ እንደዚህ ነው እንዴ? እሺ ድግግም በወጥመድ መካከል ታልፋለህ ንገሩት። በገደል መካከል እሱ ብቻ ደግሞ አይደለም ንገሩት። የአብን ፈቃድ ፈጽሞ ያረካ የዓለመያዙ እነዛኛዎቹ ሲናገር በእግዚአብሔር መንገድ አልሄዱምና ተያዙ ይላል። ይሄኛው ግን ሲመጣ ስለ አፈቃድ ነው የመጣው። ስለ አፈቃድ መጥቶ አንዳች ለስሙ ለክብሩ ለዝናው የሚፈልግ ሳይሆን ሰርቫንት ሆኖ መጣ። እነዛኛዎቹን በክብር በስም በጥቅም በገንዘብ በዝሙት በክብር በሽልማት በመናመን አንቱታ እያለ ይዟቸዋል። ይሄኛው ግን ጥሎት ነው የመጣው። ልታሰግደው አትችልም። ለምን? ባለመስገዱ ምክንያት ያጣው ፖዚሽን የለውም። ማለቴ በረሃብ ብዛት የሚሞት አይደለም። ሰው በእንጀራ ብቻ እንደማይኖር በዘዳግም መጽሐፍ ቀድሞ ነግሯቸዋል። ሰው በምን ብቻ አይኖርም። ይሄኛው አንበሳ ለወጥመድ አይመች። ነካ ነካ አርገው አንተ የዚህ ልጅ ነህ በሉት። ለወጥመድ የማይመች፣ ለመያዝ የማይመች፣ ለአሉባልታ የማይመች፣ ለዲያብሎስ የማይመች፣ ለዚህ ዓለም ክብርና ምቾት የማይመች እኔ ነኝ የሚል ሰው አሜን በሉ። አይመችም። ግን ተነስተዋል። ሲነሱ ጫና ተፈጠረ። አያችሁ፣ ሙክራብ አካባቢ የሚሰማቸው ሰው እየቀነሰ እዚህ መምህር ጋር የሚመጣ ሰው በዛ። አንዳንዱ ሰው ሲነሳ የእሱ ነገር እንደሚዘጋበት ያስባል። እኛ ሀገር ይህን ማወቅ ትችላላችሁ። ቡቲክ ሲከፈት ምን አለ ጫማ ማስገቢያ ማሽን ብትጋ ስታስገባ እዚህ ጋር ተመልስ ያንኑ ቡቲክ ሰው በዛ ይላል። የእሱ ስራ የበዛ የሚመስለው የጎረቤቱ ቡቲክ እግር ከቀነሰ ነው። እብደት ነው ይሄ። ዲያብሎስ ነው። የእናንተ ጥንካሬ በወንድሞቻችሁ ድካም ላይ የተሰራ አይደለም። የሆነ ነገር አይተ የምትነሳ ከሆነ ያ የዴቪልስ መንገድ ነው። ስማኝ፣ ከፊት ሰው ስላለ አንተን አይከልልህም። ወፍራም ሰው ሀገር ከተማ ሊደብቅህ በመነሳቱ
ገቢ እንደሚያጡ ይጨነቃሉ። በመነሳቱ ተሰሚነት እንደሚያጡ ስማ አንተ ሰባኪ ሆነ ብትነሳ ባለው ቸርች እልል እንጂ ምለው የዘኔን መሰማት አትቀንስም። ስማ ቁንን ያልኩነኝ ነኝ በመቶ ሰው መነሳት ቅራ ይለኝ ቀድሞ ያ የተነሳው ሰው አጋንን ሲያስወጣል ያንተን ስራን ይሰራው እልል ለነው እንጂ ይባለው እንዴት ይፈላባል እንዴት ስማ ይሄንን እርግማን እጃችሁን አንሱ ከኢትዮጵያ ላይ የተሰበረ ይሆን የኛ መነሳት ሚያስጨንቀውን ያስጨንቀ ኢየሱስ ባነር አላሰራ የተለየ ትኩረት እንዲይዝ እንዳ ብልጭልጭ ነገር አለበሰ ለመጣ ነው ብሎ ብዙ ነገር አላሰራ እንዳ አንድ ጣፈር የለበሰ እንዳ ለአመጋገቡ ብዙ ያልተለመደም ይመስል ሰው ነው ቀድሞ መጥቶ ይመጣል ብሎ የተናገረለት ማንም ሰው በተለየ ሁኔታ እንዲቀበለው ጭብጨባን ሳይናፍቅ መጣ ኦሬዲ ጣላትን አሸንፎት ነው የመጣው ቆይ አሁን አንድ መንገዶቹን አውርተን ከዛ እንጸልያለን ለመሰል የምትወድቀው አንድ ነገር እንደሌለ የገባ ያንን ነገር ለማግኘት ስትፈልግ በተሳሳተ መንገድ ወይ በሾርት ከት ያመጣልሃል ዳብሎስ በሾርት ከት ሲያመጣልህ ዋናው መፈልገው ይሄንን ነው ትልና ከዛ ያንን ጉዳይ ትይዛል ያንን ጉዳይ ገንዘብ ለማድረግ ስትፈልግ የራሱን መንገድ እንድትጠቀም ያደርግህና ሾርት ከት አሰርቶ በወጥመዱ ይይዛል ከኔ ጋር ናችሁ ወይ በዚህ ምክንያት ስንት የተነሱትን ጭብጨባ ሲያስቆማቸው ስንት የተነሱትን የሰው ዓለም እሱ አገልጋይ ነው እንዴ ሲልህ ነኝ እንዴ ትላል አንተ ከከተማው ነው እንዴ ምታረጋግጠው ጥሪ የታመነራ ማንነት ለእግዚአብሔር ልታቀርብ ትጋስል የማያሳፍር ምን መሆንህን ያለው ለእግዚአብሔር ጥሪ ከእግዚአብሔር ጋር እንጂ ይውላችሁ በመነሳታችን ምክንያት የሚነሱባችሁ ካሉ ባይነሱባችሁ ይሻላል እንዲብዬ ይሄኛው ተፈታኝ ፈተናውን ጫርሶት ነው የመጣው ሰምታችሁኛል ራበኝ እኮ ብሎ በዳቦ ማይታለል ስፍራ ለቀቁ ብሎ ሰግዶ ከተማ ማይመኝ ወይ እንዳው አንዳች መንደር ለመንደር ስዞር ብሎ እንዳው ስግደት አጣው ብሎ ስለራሱ የተለየ አመለካከት አልነበረውም እነዚህን ሁሉ በገዛ ፈቃዱ ትቷቸው ከህግ በታች ሆኖ ተወለደ ለፈታኝ የማይመች ማንነት ነበረው እና ተነሱበት መጽሐፍ ሲናገር ሊያጠምዱትም ማቴዎስ 15:24 አካባቢ ላይ ሊያጠምዱትም መጡ ሰይፍ ጎመድ ይዘው ከቤተ መንግስትና ከምኩራብ አለቆች ተልከው ሁለቱ አንድ ላይ ሆነው ጉባኤውስ ድንገት ተቀላቀለው ገቡ ሲገቡ ኢየሱስ አወቃቸው ሊይዙት ነው የመጡት መጽሐፉ ኢየሱስ ግን ቀድሞ ያዛቸው ከት እንደመጡ እና መጽሐፉ ሲናገር ሊይዙትም መተው ይላል ቁጥር 4 ላይ ተተውትም ሄዱ ይላል ምን ማለት መሰለ ወጥመዳቸው ውስጥ መግባት አይችልም እና ይሄኛው የይሁዳ አንበሳ የመጣለትን ዓለም ይዞት የመጣውን አክልክሎት በመስቀል ላይ ያለውን ተልእኮ ሊጨርስ ሊይዙት በሚፈልጉ መካከል ደቦል ሆነ ንጥቂያን ተማረ ሰውንም በላ እንደሚል ያንንም ሰሙ ሊይዙትም መጡ የሚለውን ከአንድ ምዕራፍ በኋላ ራሱ እግዚአብሔር ያህዌ ይሄኛው በትር ግን ገዛ
አልተያዘምና ተጽዕኖ ይሄው እኛ ሁሉ ላይ 2000 ዓመት አልፎ ይሄኛው አንበሳ በዳዊት ስርና መሰረት የመጣው አንበሳ ዙፋንን በሰማይ ሊያጸና የይሁዳው ሆኖ ተመላለሰ። መጽሐፉ እንደሚለን ሊይዙትም አልቻሉ። በመጨረሻ እንዲ ለበላችሁ ስንቱን ወጥመድ ይዞት እህል ክብር ገንዘብ ሀገር ይዞት ስንቱን ጉድጓድና መረብ ከቷል። አሁን ግን ጉድጓዱም ይያለ መረቡም ይያለ የሚነሱብን ሁሉ ይያለ። ሁለት ነገር ጌታ አለኝ በቤተ ክርስቲያን የሚነሱ ላይ ያዙ። ሁለተኛ ሀገሬ ኢትዮጵያም ኃይሏ መሳሪያዋ ሳይሆን አካሄድን ከእግዚአብሔር ጋር ከማድረግ ተነሳ ይህችን ምድር እንደገና አፈሯን አራክፋ ተነሳለች። ለምን ማትመቾና ለሚይዟት መረብ ውስጥ ለሚከቷት እንዳው ላውርድላችሁ ስንዴ ሰጥተው በማያባብሏት ይሄ የለሽም ይያሉ ያላገጡ በድህነቷ ሽንቁር በኩል ሊገቡ ለሚፈልጉ እመኑኝ ይሄ ድምጽ እግዚአብሔር ለምድሬ ወረፋው አደርሷል። ሙሾዋ የሚያከትምበት ዘመን እልልታን የሚያመጣ ደስታን የሚያመጣ ይሄንን ሙሾ የቀየረውን አንድ ቃል አንብብና ራይ ላይ ሁላችሁ ምታቁት ቃል ነው። ለቅሶን የቀየረው ለቅሶን የቀየረ አንበሳ የኛ አንበሳ እስቲ አንበሳ በሉ ባካችሁ። ምንን የቀየረ አንበሳ? ሙሾ በሉ ሙሾ። ሙሾን የቀየረ ሙሾ ከለቅሶ ያልፋል። ሙሾ ሲከር ነው ሲረዝም ነው ነገር ሲረዝም ሙሾ ይባል። ረጅም ሲሆን በዙፋኑም ላይ የተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈበትን በሰባትም ማህተም የተዘጋ መጽሐፍትን አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማህተቦቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምጽ ሲያውጅ አየሁ። በሰማይም ቢሆን በምድርም ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከት ማንም አልተቻለውም። መጽሐፉንም ሊዘረጋ ወይም ሊመለከት የሚገባው ማንም ስላልተገኘ እጅግ አለቀሱ። መጣ ይሄ ሙሾ ከሽማግሌዎች አንዱ። አታልቅስ ምን ጀምሯለሁ? ሙሾ ምን ተቀይሯል ያልኳችሁ ነው። አታልቅስ እሺ ካላለቀሰ ምን ይሆኑ? እነሆ ከይሁዳ ነገድ የሆነው አንበሳ ማብራሪያዎቹ ላይ የሚወስዳችሁ ወደ ሕዝቅኤል መጽሐፍ ነው። ከይሁዳ ነገድ የሆነው አንበሳ ይሄኛው አንበሳ ገደል ያልያዘው አንበሳ በመረብ ያልተያዘ አንበሳ በተነሱበት ያልተያዘ አንበሳ ምንም ላደርግ አልችልም ያላለ አንበሳ እንዳሁን ከመጣ በኋላ እነሆ የሰጠኝንም ሥራ በምድር ላይ ፈጽሜ አከበርኩ ያለ አንበሳ በመስቀል ላይ ተፈጸመ ያለ አንበሳ የጨረሰ አንበሳ ይሄኛው አንበሳ ዋው ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ሥር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ድል ነስቷል አለኝ። ምን ነስቷል? አረ መልሱልኝ ባካችሁ። ምን ነስቷል? ንገሩት። ያንተ ጫፍ ይሄ ነው በሉት። ፍለጋውን ትቶል ሄዷል። መጨረሻ ላይ ድል መንሳት ያንተ ይሆናል። በመረም መያስ በጉድጓድ መያስ ሳይሆን መጨረሻው
ተነስቷል። ከዛስ በዙፋኑና በአራቱ ምሰሶች መካከል በሽማግሌዎችም መካከል እንደ ታረደ በግ ቆሞ አየሁ። ሰባትም ቀንዶች ሰባት አይኖች ነበሩት። ነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉን በወሰደ ጊዜ አራቱ ምሰሶችና 24 ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳንን ጸሎት የሆነ ዕጣን የሞላበትን የወርቅ ዕቃ ያዙ። ምን ሊሉ? መጽሐፉን ትወስድ ዘንድ ማተቦቹንም ትፈታ ዘንድ ይገባሃል። እስቲ ይገባሃል በሉ። እስቲ ይገባሃል፣ ታርደሃልና በደምም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ እያሉ ቅኔ የትኛውን ሙሾ ነው? ምን ተው ሙሾ ነው? ምኑን? የትኛውን ቅኔ? አዲሱን ቅኔ። ሙሾን የዘጋ ቅኔ፣ ለቅሶን የዘጋ ቅኔ በምድር ላይ ይቀኛሉ። ለምን? በወጥመዳቸው አልተያዘምና። እንዲህ ብዬ ጨርሳለሁ። ሜ አርካኑ ልባሳ የማትያዙ ከታላቅ ወንድማችሁ ከኢየሱስ ተምራችሁ ድል የናንተ የሆነ ትንሽ ቀና ቀና ስትሉ ቀና ቀና ያሉ ጠላቶቻችሁ እያዩ የምትጨርሱ እንድትሆኑ የጀመራችሁ ያልጨረሳችሁ በመሃል ላይ ፈተና የበዛባችሁ መሃሉ እንዳይጠላችሁ የሚያደርግን የጌታን ምሳሌ ይህንን ጸልያለሁ። ይህንን ጸልያለሁ። የሚያመክን መንፈስ በቤተ ክርስቲያን በምድሬ ላይ ትንሽ ቀና ቀና ሲል እየተከተለ ዘር የሚያመክን መንፈስ ዛሬ ይሄንን በአየር ላይ እመታለሁ። ተቆጣና አሜን በለኝ በኢየሱስ ስም። ተራ ሰው ለማድረግ በመረብና በጉድጓድ ያዘ መጨረሻን ሙሾ ለማድረግ የሚሰራ ዘር የሚበላ አውሬ በኢየሱስ ስም አናቱ ይመታ። ወንድሞች እህቶች ሲነሱ ቀና ብለው ሩቅ እንዳይሄዱ የሚሰራ ዛሬ ይሄ አውሬ በእኛ ላይ ይታረዳል። በጌታ በኢየሱስ ስም በእናንተ ላይ ይሄንን ጸልያለሁ። ዞር በሉና ተነሳ። የሚመልስህ የለም። የመነሳት አመትህ ነው። አሁን ንገሩት፣ ትነሳለህ። በጉድጓዳቸው አትያዝም፣ በወጥመዳቸው አትያዝም። ወደ ታየልህ የምትሄድበት አመትህ ነው። እመነኝና አሜን በለኝ በኢየሱስ ስም። እመን። ይሄ ቃል ላንተ ዛሬ ሬማ ነው። ከተነሳ በኋላ እንደ ተነሳ የሚያውቁ እያደቡ የሚያጠምዱ በአንጻርህ ተገዳዳሪ የሚሆኑ ለሀገርም አሜን የሚልላት አለ? ለኢትዮጵያ አለ ወይ? ለዚች መከረኛ ሀገር ሙሾዋን የሚቀይሩ ይነሱላታል። ለቅሶዋን የሚቀይሩ ኃያላን ዞር ብላችሁ ትነሳለህ። ንገሩት፣ አሁን ያለበት የአገልግሎት አይነት አይቀጥልም። ሌላ ሞገስ፣ ሌላ ምዕራፍ፣ ሌላ ክብር፣ ሌላ ኃይል ተገልጦብህ የማያቀባት ከዚህ በፊት ሲሆን ያላየኸው ሌላ ዳይሜንሽን፣ ሌላ ቅባት፣ ሌላ ጉልበት፣ ሌላ ኃይል ከቅባቱ ውፍረት የተነሳ ቀንበር ይሰበራል እንደሚል ቀንበር የሚሰብር ጫንቃ ያላቸው ለጠላት አንገት የማይሰጡ ለተግዳሮት አንገት የማይሰጡ ለፈተና አንገት የማይሰጡ ቀና ማንም አያወርደኝም በሉ። ይህ ድምፅ ሀገሬ ላይ ጮክ ይበል። ከጌታ ሰማሁ፣ ሁለት ድምፅ ሰማሁ። የተነሱላት አይበሉባትም። ዊል ሲ አብረና ምን ኖረው እዚህ ሀገር ላይ በእውነት ሙሾን የማይደግሙ ይመጣሉ። ለቅሶን የማይደግሙ ይመጣሉ። እየየ የማይደግሙ ይመጣሉ።
እንቢ የሚሉ ይመጣሉ። ለሃያላ መንግስታት የማይገዙ መሪዎች ይመጣሉ። ሌላ ነገር ይዘው መማለጃ ይዘው ለሚመጡ ኖ የሚሉ መሪዎች ኖ የሚሉ መሪዎች ከእግዚአብሔር ጋር የሚያገናኙን እነሆ ኢትዮጵያ ጆቿን ለእግዚአብሔር የተባለው ቃል የሚፈጸምባቸው ይሄ አሁን ጀመረ። ጨብጠው ንገረው ባህር ዳር እንገናኝ ንገረው እንሄዳለን አብረን መቀሌ እንገናኝ በለው አንተ ወለጋ ሀረር እንገናኝ ኡጋዴን ላይ እንገናኝ ሸሽቶ የምትሄደው አገር የለም በእነዚህ ቦታ ሁሉ የጌታ ነገር ይከተላል እግዚአብሔር ከሪሶርሷ ጋር ያገናኛታል በድህነቷ ምክንያት አያስለቅሷትም ይሄ የለሽም ብለው አያሳዝኗትም ሌላ ምዕራፍ አለ ሌላ ምዕራፍ አለ ሌላ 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 ከጎናችሁ ሰው ካለ ሳሙትና ለቅሶን ወደ ሳቅ የምትቀይር አርጎ ያስነሳል ማለት ለቅሶን የምታስቀይር ንገረው አንተ ከክብር በላይ ከገንዘብ በላይ ከስም በላይ ሆነ ለቅሶን የሚያስቀይር የጌታን አጀንዳ በቤተ ክርስቲያን የሚያስፈጽም እየየ የማያስደግም ለቅሶ የማያስደግም ከልልታ ጋር የተሰፉ ከጌታ ጋር ቀጥለው የመጡ በመረብ በወጥመድ የማይያዙ በተለያየ መያዣ የማይያዙ ያ ሰው ማን ነው? ያ ሰው ማን ነው? እግዚአብሔር እንደዚህ ብሎኛል እንደዚህ ብሎኛል እግዚአብሔር አሁን ተሰማኝ ከውስጤ ሲለቀኝ ተንቆራጠጥኩ ጌታ ሆይ ምንድነው ይሄ ድምጽ እኔ አየህ ለሀገሬ ለቤተ ክርስቲያን ስንት ሰው ተነሳ ብዬ ስቅ ያቃሉ የክብር የስም ምናምን ጉዳይ አይደለም እሳቱ ከመጣ ከነደደ እኔ የግድ መግባት መቆስቆስ አይጠበቅብኝም ከነደደች በቃ አለቀ የቤተ ክርስቲያንን ክብር የሚያስመልሱ ሆዳም ያልሆኑ ስለ ገንዘብ ያልተቀሰቀሱ ስለ ክብር ስለ ምናምን ያልተቀሰቀሱ ቀናት የሚበላቸው ያለባቸው ያ ሰው ማን ነው ኢየሱስ ያድናል ለቤተ ክርስቲያን እንዲህ ያሉ ሰዎች ይነሳሉ ይነሱላታል እኔም ነኝ እናንተ ምናችሁ እናንተ ላይ ያላችሁ አሜን ይያላችሁ ነው ላይ አፕስቴር ላይ ያላችሁ በዛ በቀኝ በኩል ያላችሁ ያ ሰው አንተ ነህ በሉት የለቅሶ ምክንያት አትሆንም ለሀገር እግዚአብሔር አንተን ተጠቅሞ ይባርካል እቺን ምድር የሳቅ ጊዜ ያመጣል ንገሩት ይሄኛው አንበሳ የማይያዝ አንበሳ ነው ተይዞ መረባቸው አይሄድም እንደፈለጉ አርገው አይገሉትም ኢየሱስ ጨርሶ እንጂ ተይዞ አላለቀም በመከራ ብዛት የሞት አምላክ የለንም ራሱ ሰጥቶ እንጂ የገደሉት አምላክ የለንም ራሱ ነፍሱን ሰጥቶ እንጂ ይሄ ጀግና አምላክ የኛ አምላክ ነው ይሄ ኢየሱስ የቤተ ክርስቲያን ራስ ነው እኛ ደግሞ ብልቶች ሆነን እንቀጥላለን ዞር በሉና የምትነሳው ያ ሰው አንተ ነህ ለሀገሬም ዊል ሲ እግዚአብሔር ይባረክ እናንተ ቢዝነስ የፖለቲካ ሰዎች እዚህ አላችሁ ጥሪ ጥሩ ኑሮ ጥሩ ቤት ሰርተ መኖር አይደለም ለኛ አሁን ሲዝን መጥቷል ይሄ ሲዝን ለክብር ኖረ ሳይሆን ለቅሶን የሚያስቀይር አጀንዳ ይዘ ለሀገር አለኝታ እንድትሆን ምክንያቱም ይቺኛውም ከተማም ቢሆን ለል ያለችው በታረደላት በግ በኩል ነው እነዚህ ግለሰቦች ማተር ያረጋሉ ከእግዚአብሔር ጋር የተስማሙ ስለ ደጁን ለመመጠን የማይሰቃዩ ከእግዚአብሔር አንጻር የሚቀጥሉ ጆሮአቸው ለአብ ክፍት ሆነ አብ ሲያደርግ የሚያውቱን የሚያደርጉ በውስጣቸው የሚጮሁን የመንፈስ ቅዱስን ድምጽ የሚሰሙ የመንፈስ ቅዱስ ቤተሰብ ይሆኑ ህይወታቸውን ከእግዚአብሔር ጋር አስማምተው ይቀጠሉ ከሰማይ ተጣልተው ከኛ ሊያታርቁን አይችሉ ድል ሊሰጡን አይችሉም ከእግዚአብሔር የተስማማችሁ እጃችሁን አንሱ ተስማሙ እግዚአብሔር ከእናንተ ጋር ይሁን አሜን ኢየሱስም አብ ሲያደርግ ያየውትን ያንን እንዳለ በእድሜ ዘመናችሁ ከእናንተ አትጀምሩ መንፈስ የሚላችሁን ያንን አድርጉ አሜን እናንተ መነሻ አይደላችሁ መነሻው መንፈስ ቅዱስ ነው አሜን መነሻው ሰማይ ነው ከሱ መነሳትን ይስጣችሁ አሜን ከልምዳችሁ ያድናችሁ አሜን ከኔ እውቀት ከምትሉት ያድናችሁ አሜን ከትላንትና ኤክስፒሪያንሳችሁ ያድናችሁ አሜን ከዛሬ የሚነሳ ህይወት ይስጣችሁ አሜን ከእግዚአብሔር አስማሙን
ከእግዚአብሔር አስማሙን ከእግዚአብሔር ጋር አግባቡን እንደዚህ ጥግት ያለ ህይወትን ይስጣችሁ ከሁሉ በላይ ኖራችሁ በወጥመድ ከመያዝ እናንተ ተይዛችሁ በእናንተ መያዝ በኩል ከመያዝ ብዙ ነገር ባለመያዝ ያንን ብዙ ነገር ማትረፍ ይሆንላችሁ አሜን ይድምጽ እኔ ነው የሚል በጭብጨባ በልልታ የተወደዳችሁ ተመልካቾቻችን እንግዲህ እስካሁን ድረስ በጣም ሰፋ ያለ የባል ፕሮግራም ወደናንተ አቅርበናል እንግዲህ ከዚህ ቀደም ብሎ ደግሞ የቃል ጊዜ ነበረን ነብይ ዘኔ እንግዲህ በኃይልና በስልጣን እግዚአብሔርን ቃል አካፍሎናል እንጂ በጣም የሚገርም መልእክት ነበር የባል ቆይታችን እንግዲህ ይሄን ይመስል ነበር አዎ እንዴት አገኘሽ በጣም ልዩ ነው እውነት ለመናገር ለየት ያለ ፕሮግራም ነው ጅማሪ ላይ መንፈስ ቅዱስ ይረዳናል እንዳልን በጣም ከብዶ ነበር ማለት አምልኮ ላይ አይተ ከሆነ በቃ ተነቃንቋል አምልኮ ተነክቷል የተቀመጠ የለም ሁሉም ረስርሷል የት ያለ ነገር ነበርና ክብሩን ሁሉ እሱ ራሱ መንፈስ ቅዱስ ይውሰድ በጣም በሚገርም ሁኔታ ነው ያሳለፍነው አሁን እንግዲህ ያው በጊዜ የተገደብን ስለሆነን ለነለያይ ተቃርበናል ማለት ነው ከዛ በፊት በዚህ ሁሉ በዚህ ፕሮግራም ሁሉ ከኛ ጋር በመሆን ሲተጉ የነበሩ ሲያገለግሉ የነበሩ ፊት ለፊትም በመሆን ይሁን ከበስተጀርባ አብረውን በመሆን የተጉ ሁላችሁንም ከልብና መሰግናለን እግዚአብሔር ይባርካችሁ በተለይ ሚዲያ ቲም ፕሮዳክሽን ቲሞች እንዳለ በአጠቃላይ ከልብና መሰግናለን ኤዲተሮች እንዲሁም ደግሞ አገልጋይ በተለያየ ዲፓርትመንት ውስጥ ያላችሁ ሁላችሁን እጅግ በጣም ከልብና መሰግናለን ትጋታችሁን እናደንቃለን በርቱ ማለት እንወዳለን አብረናችሁ እንግዲህ ይሄንን ፕሮግራም በመምራት አብረናችሁ ቆየነው እኔ ሰናይት ሙልጌታና ሰውል ሰላም ወለት እንግዲህ 2015ን ዛሬ አንድ ብለን ጀምረናል መልካም የ2015 አመት እንዲሆንላችሁ አሜን በመላው ዓለም ላሉ የሃይማኖት ቤተሰቦች ይሄንን ደግሞ ፕሮግራም በዩቲዩባችን እየተመለከቱ ያሉ ሌሎች ቅዱሳን እህት ወንድሞቻችን በሙሉ የቴሌግራም ቤተሰቦቻችን ሁሉንም እንመኛለን መልካም አዲስ አመት መልካም ጊዜ